سلام سلام እንደምን አላችሁ ወዴ ቻናላችን ተከታታዮች በይዘቱም ሆነ ባቀራረቡ አዲስ የሆነ ፕሮግራም በዚው ቻናል ላይ ጀምረናል ሹካና ማንኪያ ይሰኛል የፕሮግራማችን መጠሪያ ሹካና ማንኪያ በህብረተሰባችን ስር እምናየውን ችግሮች እምናየውን መልካም ነገር እምናየውን ጥሩ ነገር በሹካችን ወጋ ያደረገን በማንኪያች ጨለፍ ያደረግን ከናተው ለናንተው ለማቀበል ዝግጅቶቻችንን ጨርሰናል ለዛሬ ማንኪያችንን እናስቀምጥና ሹካችንን ብቻ እንተከማለን ሹካችንን ሚዘን ዩኒቨርሲቲ ደዳለን ዩኒቨርሲቲም ገብተን በሹካችን ወጋ ምናደርገው ተረባ ወይም መበሻሸቅ በዲፓርትመንት መበሻሸቅንና በዲፓርትመንት መተራረብን የተመለከተ ደስ የሚሉ ጫዋታዎችን ይዘንላችሁ መተናል ተወዱታላችሁ አብራችሁን ቆዩ ላይክ ሼር እንዲሁም ሰብስክራይብ ያደወሉን መልእክት ተጫሩልን አብራችሁን ቆዩ ዩኒቨርሲቲ ሰር ከተለመዱ ነቆራዎች መካከል አንዱ ዲፓርትመንት ያንዱ ዲፓርትመንት ተማሪ የሌላውን ዲፓርትመንት ደስ በሚል ሁኔታ በጫዋታ መልክ መተራረብ መናቆር የተለመደ ነው ልጅ ደውላል እናቱ እናቴ ዲፓርትመንት የናወኩኝ ዲፓርትመንት መረጣ ተነገረን ይላታል እናተን ተደውል ደስ ብሏት ልጅ ያንተ ዲፓርትመንት ምን ሆነ ትለዋለች እኔ እየገባሁት እናቴ ሲቪል ነው ይላታል እናቱም ልጅ ኢንጂነሩን ተውከው እንዴ አለችው ይባላል አንዲው ደግሞ አንድ ኤሌክትሪካል ተማሪ የዩኒቨርሲቲ ላይፍ ስር መፈቃቀር ማፍቀር የተለመደ ነው አንዱ በፍቅሩ አይወድቃል የኤሌክትሪካል ተማሪ ቢያረጋት ብሰራት ብለምናት በሰው ቢያስለምናት ምንም ምሽልትለው አልቻለችም ዩኒቨርሲቲው መሃል አደባባይ ላይ በመቆም ውይ እኔና አንቺ የሚያገናኝ አንድ ዋየር ልጣ አላለም የወተር ተማሪዎች ካንዲድና ደግሞ የወተር ተማሪዎች የሆነ ታይም ላይ ዲፓርትመንት መረጣ ላይ ዲፓርትመንት ነው እኮ አንተ የገባ ወደ ኩሬ አንተስ የት ዲፓርት የት ስትሪም መደቡ እኔ ወደ ቦይ ነው የገባሁት ኡፍ አሪፍ ነው እንኳንም ወደ መስኖ አልከተቱ እየተባባሉ ይዳሉ አንተ ለምንድን ነው ግን ኩሬ የገባው እኔማ ፍላጎቴ ቦይ ነበር ኮሬዳል ገባ አኳዲስ ኤፍ ነው አኳዲስ ኤፍ ከመጣብኝ ደግሞ ወደ ኋላ ይጎትተኛል እዛ ስር ቀጣይ ላይ አኳሴፍ መውሰድ አልችልም የስ መውሰድ አልችልም ታቃለ ደግሞ ኪያሁ አራት ክሬዲት ነው አንድ አመት ወደ አላማ ላግ ማድረግ ነው አላለም እንዲሁም ደግሞ የኬሚካል ተማሪዎች የሆነ ታይም ላይ ጠጅፍ መጣብኝ ያለ ያለቀቀሰ ጠጅፍ ከመጣብኝ ሁሌም ወደውን አረቄ ላልማረው እኔ ደሞ አረቄ ቀጣ ይዝብኛል እኔ ደሞ ምፈልገው ስትሪም ብላክ ሌቭል ሬድ ሌቭል ውስጥ መግባት ፈልጋለሁ ይያለ አንደኛው ኬሚካል ተማሪ ጓደኛው በልጅ ማይክ ዘፈ እንዲያርጉ አባበለው ይባላል አዩኛ አዩኛ ምን ነክቶት ነው አሉ የኔን ኬሚካል መግባት ግርም ያለው ሁሉ ባያቁት ነው እንጂ ባይገባቸው ሁሉ ጀፍሲኮ የኛ ነው ጎርጊስ ሜታ ሁሉ እዚህ ብቻ አይደለ ከተማው በሙሉ ስጠጣ ሲጨበስ ምን ነው ጉድም አይሉ ዶርም ውስጥ ማንዳንዴ ይጨበሳል አሉ ስጠጣ ማያቀው ሲጨብስ ማያቀው የቀነቀን ዋላ እንዲ ለምማረው ምን አጣው ብሎ ነው ተሙይም ጨነቀው አደግዳጊ ብዙ በየሰው ዶርም ይሄን ዶርም ከዛ ዶርም ያነቃኩት መናገኝ ብሎ ነው ኤሌክ ተርማል ሲቪል መጋቡት እኔ ስሻለኛል ከሰው ጭቅጭቅ በፈገግታ መኖር ከኬሚካል ታርቀ ኬሚካል ባዳማ እንዲያማረበት እኛም ተሸለመልን እንመረቅበት አይዟችሁ ጎብዙ ብለውን በርቱበት የሰንቱ ቤት ድግስ አማረበት ሁለት እዚህ ቤት እዛ ቤት ሁሉም ጋር ሲጠሩን ቺኛ ጨፍስ ያቆ መጣፈጡን ሁሉም ጠጪ ሆነ ከፍተው ዘክቶበሩን አንድ ሰው ቀርቶኛል ወቀም ቅጮነ ቺኛ ጨፍስ ይቀምሶ ያቆ እንደሆነ እስኪ ጠይቋቸው ከበን ሚኒስቴሩን ካልጠጡ እንደጠጡ ከጠጡስ ምን አሉ ቺኛ ጨፍስ ይመላላት ይበሉ ይሄንን ስጠ
ተረድቶ ምን ተደናገሩ ማንኝ ይላል ካሉ ስሙን ተናገሩ ተመረን አዳማ ለነመረግ ዋስቱ እኛ ኬሚካል ነን ብላችሁ ንገሩ ናና ዘመዲ ኒኒ ዘመዲ እስኪያን ለው ዳጀስቲ አንዱ ለመንገዲ ናና ዘመዲ ኒኒ ዘመዲ ሂፓፑን እንደወደዳችሁ ተስፋ እናደርጋለን እንግዲህ ኒኒ ዘመዲ ናና ዘመዲ ብሉ ለመንገድ የሚሆናቸው ማኒስታቸው ተወቅ የለም ግቢ ውስጥ ለማይሰጣቸው ግን ተስፋ አረጋለሁ ከሰጣቸው ሙጭ ነው በሰጣቸውም ደሞ የታሸገ ጠጅ የታሸገ ጠላ የታሸገ አረቂ ለወንደምችል ገምታለሁ የሹካና ማንኪያ ፕሮግራም ተከታታዮች በመጨረሻ መናየው የመካኒካል ነቆራዎችን ወይም ተረባዎችን ነው መካኒካል ላይ ካሉ ተረቦች መሃል አንዱን ለንገራቹ መካኒካል ዲፓርትመንት ስር ብዙ ሴቶች የመካኒካል ዲፓርትመንትን እንደማይመርጡ ይታወቃል ከዚህ ጋር ተያይዞ ብዙ ነቆራ ይደርስበታል ዲፓርትመንቱን ለመረጡ ልጆች ብርድ ወይም ዝናብ ካለ ከመካኒካል ውጪ ያሉ ተማሪዎች የመካኒካል ተማሪዎችን ለማፍሸቅ ወይም ለመተረብ የዛሬው ብርድ የመካኒካል ቸከስንም ጎን ያሳቅፋል ይላሉ እንደወደዳቸው ተስፋ አደርጋለሁ ሹኪያችን ያነሳው ዛሬ ይህንን ይመስላል ቻው እንደወደዳችሁ ተስፋ እናደርጋለን ውድ የቻናላችን ተከታታዮች ሀሳብ አስተያየት ካላችሁ ኮሜንታችሁ ላይ ጻፉልን እንደተለመደው ላይክ ሼር እንዲሁም ሰብስክራይብ የደውሉን ምልክት መጫኗን እንዳትረሱ በቀጣይ በሹካና ማንኪያ በሌላ ዝግጅት እስክንገናኝ ቸር ቆዩን